ደብል ታፕ አድርጉ። ደብል ታፕ አድርጉ። አንተ ደግሞ ራስህን በራስህ ሜንሽን እያደረግህ ትጽፋለህ እንዴ? አይ ዘጠነኛው እሺ፣ ራስ በራስ ራስ ክራስ ዘጠነኛው እሺ። ወይ ወደ እነሱ ማስተካከላቸው ዘፈኑ እንዲሰማቸው አሽታይ በድንግላ ላይ ራሴን ታመምኩኝ። ማርታ ከኢሳት ነው ደግሞ Look, go, back.
It's the vegetables. Single color? Yes. Yeah. ጌታው ይድረስልኝ የሚለው እስቲ ቆይ አንዱ ምን ብሎ እንጻፍ ልንገራችሁ በማለት ፕሊዝ ትግረኛ ኤንድ አምሃሪክ ዳንስ አንድ ላይ ደብለቅ አድርገን ተስፊ አባቴ ደብቆላ